ሰዎች በምድር ላይ እየበዙ በሄዱ ጊዜ የሰው ክፋት ዳግም እየበዛ እየተስፋፋም ሄደ። ሃጢያት የሚደርስበትን ሁሉ ያበላሻልና ምድር ከሰው ግፍና ሃጢያት የተነሳ እየተበላሸች ትሄድ ነበር። በመጀመሪያ እግዚአብሔር የፈጠረውን ሁሉ ባየ ጊዜ እጅግ መልካም ነበረ እንጂ አንድም የተበላሸ ነገር አልነበረም። አሁን ግን እግዚአብሔር ምድርን ባየ ጊዜ በጣም አዘነ። የሰው ልቡ ሐሳቡ ምኞቱም ሁል ጊዜ ፈጽሞ ክፉ እንደሆነ ከሰውም ክፋት የተነሳ ያቺ እጅግ መልካም የነበረች ምድር ፈጽሞ እንደተበላሸች በግፍም እንደተሞላች አየ። ሰው ሁሉ በምድር ላይ መንገዱን አበላሽቶ ነበርና። ነገር ግን ኖህ የተባለው ሰው እንደ ቅድመ ሀያቱ እንደ ሄኖክ ከእግዚአብሔር ጋር አካሄዱን ያደርግ ነበር። እርሱም እግዚአብሔርን ደስ ለማሰኘት ፈልጎ በዙሪያ ያየውን ክፋት ሁሉ ጠላ። ዕለት ዕለትም እግዚአብሔርን እያሰበና እየተናዘዘ ይኖር ነበር። ኖህም በእግዚአብሔር ፊት ሞገስን አገኘ። ለኖህም ሴም፣ ካምና ያፌት የተባሉ 3 ልጆች ነበሩት። እግዚአብሔርም በፈጠረው ሰው ክፋት አዝኖ ሳለ ከሚያስተውለው ሰው ከኖህ ጋር በመነጋገር የልቡን ሐሳብ ሊያካፍለው ወደደ። እግዚአብሔር ኖህን በምድር በሰው ግፍ ተሞልታ ተበላሽታለችና እኔም እነሆ በምድር ላይ የጥፋት ውሃ አመጣለሁ፣ በምድር ያለው ሁሉ ይጠፋል። ነገር ግን ከአንተ ጋር ቃል ኪዳኔን አቆማለሁና አንተና ቤተሰቦቼ ከጥፋት ውሃ እንድትድኑ መርከብ ሥራ አለው። እግዚአብሔርም ካንተ ጋር በሕይወት እንዲኖሩ ከሕያው ፍጥረት ሁሉ 2 እያደረግ ወደ መርከቡ ታስገባለህ። ተባትና እንስት የሆኑ ከወፍ እንደ ወገኑ፣ ከእንስሳም እንደ ወገኑ፣ ከምድር ተንቀሳቃሽ ሁሉ እንደ ወገኑ ወደ አንተ ይግቡ። ከሚበላው መብል ሁሉ ለአንተ ውሰድ ብሎ መርከቢቱ ክፍሎችን እንዲያደርግ ታችኛውንም 2ኛውንም 3ኛውንም ድርብ እንዲያደርጋት ኖህን አዘዘው። ኖህም እግዚአብሔር እንዳዘዘው ሁሉ አደረገ። እግዚአብሔር ሰውን ለማዳን እንጂ ለማጥፋት ስለማይወድ መርከቢቱ በምትሰራበት ረጅም ዘመን ሁሉ ታግሶ ሰዎች ንስሐ እንዲገቡ የጥፋትን ውሃ ያዘገይ ነበር። ኖህ ስለ ጻድቅና ስለሚመጣባቸው ፍርድ ምንም ቢነግራቸው አንድም ሰው እንኳን ልብ አላደረገም። ሁሉም በክፉ ሐሳባቸው በክፉ መንገዳቸው እየሄዱ ልባቸውን አጸኑ። በየዕለቱ ይበሉና ይጠጡ ያገቡና ይጋቡ ነበር እንጂ እግዚአብሔር የተናገረውን ልብ አላደረጉት። የጥፋት ውሃ መጥቶ እንደሚያጠፋቸው በጭራሽ አላመኑ። መርከቢቱ ከተዘጋጀች በኋላ እግዚአብሔር ኖህን አንተና ቤተሰቦቼ ወደ መርከቡ ግቡ፣ ካንተም ጋር አራዊትና ከወፎች ሁሉ ከየአይነቱ 2 ይዘህ ግባ። ከ7 ቀን በኋላ የጥፋትን ውሃን በምድር ላይ ልካለሁ። ኖህም እግዚአብሔር እንዳዘዘው አድርጎ ገባ። እግዚአብሔርም የመርከቢቱን በር በስተኋላው ዘጋ። ከዛም በኋላ የጥፋት ውሃ መጣ። በምድር የነበሩ የታላቁ ቀላይ ምንጮች ተነደሉ። የሰማይም ከባድ የሆኑ ዝናብ እስከ 40 ቀንና 40 ሌሊት ዘነበ። ውሃውም እየበዛ በሄደ ጊዜ መርከቢቱን ከምድር ወደ ላይ ከፍ ከፍ አደረጋት። መርከቢቱም በውሃ ላይ ተንሳፈፈች። ውሃውም ታላላቆች ተራሮች ሁሉ እስኪሸፈኑ ድረስ በምድር ላይ እጅግ አሸነፈ። መርከቢቱ ያልገቡት ሁሉ በውሃ ጠፉ፣ ሞቱ። ኖህም አብረውት በመርከብ ከነበሩት ጋር ብቻውን በሕይወት ቀረ። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል።
እኛም አሁን ካለንበት ኃጢአትና በደል ተንኮልና ክፋት ተመልሰን እንድንኖር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።